ይህንን ነጭ ዛፍ መስቀላህ መስቀላህ። ክቡራን ተመልካቾቻችን እንኳን ለ2015 ዓመተ ምህረት የመስቀል በዓል በሰላም በጤና በፍቅር አደረሰን አደረሳችሁ። እነሆ አሁን የምንገኘው ከወልቂጤ አልፈን በጉራጌ ዞን ማለት ነው ከዋቤ ወንዝ ላይ አካባቢ ነው ያለነው። እንግዲህ እዚህ የተገኘነው በቤተ ጉራጌ የሚከበረውን የመስቀል በዓል ምን ይመስል ነው ለመዳሰስ ወደ ቤተ ጉራጌ እየተጓዝ እንገኛለን። ዛሬ መስከረም 14 ቀን 2015 ዓመተ ምህረት ከአዲስ አበባ ተነስተን ወደ ቤተ ጉራጌ ወይም ወደ ጉራጌ ሀገረ ስብከት እየተንቀሳቀስ እንገኛለን። የነነ ነጭ ዛፍ መስቀላህ መስቀላህ። የነነ መስቀል የሚከበረው ከመስከረም 14 ቀን ጀምሮ እስከ መስከረም 24 ቀን ባሉት ቀናት በእያንዳንዱ ቀን በተለያየ ሁኔታ ይከበራል። እለታቱ በጾታ በእድሜ ጭምር በመለየት የተለያዩ ባህሎች ትውፊቶች እና መንፈሳዊ ስርዓቶች ይከናወናሉ። እንግዲህ እንደምናውቀው የደመራ በዓል በቤተ ጉራጌ መስከረም 16 ቀን የደመራ በዓል በድምቀት ይከበራል። መስከረም 15 ቀን የእርድ በዓል ይከበራል። መስከረም 14 የልጆች ደመራ በዓል ተብሎ ይታወቃል። መስከረም 17 ቀን ደግሞ ታላቁ በዓል ወይም ንዕ በዓል ተብሎ ይታወቃል ማለት ነው። ከዛም በማስከተል እስከ 24 ቀን ድረስ እለታቱን በተለያየ ስርዓት ይከበራሉ። የእናቶች በዓል፣ የሴቶች በዓል፣ እንደዚሁም ወጣቶች ሴቶች በገበያ ቦታ በጀፎር አካባቢ ተሰባስበው ባህላቸውን ስርዓታቸውን ያሳያሉ። እንግዲህ ይህ ትውፊት ይህ እንቅስቃሴ ወይም ይህን ባህል ከመንፈሳዊ ይዘቱ አንጻር ምን ይመስላል የሚለውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ቅኝት ለማድረግ ነው እንግዲህ ወደዛ እየተንቀሳቀስን የምንገኘው። እነሆ እንግዲህ እንደምትመለከቱት ተወላጁ ከአዲስ አበባ ከተለያየ አካባቢ ከተለያየ ከተማ ወደ ትውልድ ስፍራው እያቀና ይገኛል ማለት ነው። የነነ ነጭ ዛፍ መስቀላህ መስቀላህ። የነነ ነጭ ዛፍ መስቀላህ መስቀላህ መስቀላህ። የነነ ነጭ ዛፍ መስቀላህ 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 የነነ ነጭ ዛፍ የነነ ነጭ ዛፍ መስቀላህ መስቀላህ የነነ ነጭ ዛፍ መስቀላህ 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 የነነ ነጭ ዛፍ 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 መስቀላህ ታገርንንታ በአትያት ወደረ አንየነቆ ቃላህ ወረ በጀበረ ሰዊ ወት ማርበሸ መስቀላህ ካችቻችን እንኳን ለ2015 ዓመተ ምህረት የመስቀል ደመራ በዓል በሰላም በጤና አደረሰን አደረሳችሁ። ነው አሁን የምንገኘው በጉራጌ ሀገረ ስብከት በሞራ ክልል ወረዳ በደንገዝ በዮታ ቅዱስ ሚካኤል ቤተክርስቲያን አካባቢ ነው የምንገኘው። እንግዲህ እዚህ የተገኘ ነው ያው በቤተ ጉራጌ ይህን የመስቀል ደመራ በዓል በድምቀት እንደሚከበር ይታመናል። ነገር ግን በቤተ ጉራጌ በተጨማሪነት ከመስከረም 14 ቀን ጀምሮ እስከ መስከረም 24 ቀን ድረስ ነው የሚከበረው። እንግዲህ መስከረም 14 ማለት
መሰረት የልጆች ደመራ በዓል ይከበራል። የእናቶች መስቀል በዓልም ተብሎ ይጠራል። በዚህ ዕለት እንግዲህ በዚህ ዕለት የጎመን ክትፎ የሚበላበት ቀን ነው እናቶቻችን ያዘጋጁት ማለት ነው። በተጨማሪ ግን ወንዶች ልጆች ወይም ለትዳር ያልደረሱ ልጆች ማለት ነው የራሳቸው ደመራ አቁመው ያከብራሉ። ይህም በቤተ ጉራጌ አመጣጥ አለው። እንግዲህ የመጣበት ያው ይታወቃል ከጻድቁ አቡነ ዜና ማርቆስ ጋር በተገናኘ ማለት ነው። እንግዲህ በዚህ አካባቢ የነበሩ ልጆች በዚህ ህይወት ያለፉ ልጆች አንድ ሁለት ሀሳብ ይሰጡናል። ከእነሱ ጋር ቆይታ እናደርጋለን። ከኛ ጋር ሁኑ። አቶ ስንታየው ጸጋ ይባላለሁ። ያው በጣም ደስ የሚል በዓል ነው። ከልጅነታችን እያከበር ነው የመጣን በዓል ስለሆነ በጉጉት የምንጠብቀው በዓል ነው። ያው ከአባታችን አቡነ ዜና ማርቆስ ጋር ተያይዞ ያለ ታሪክ እንደሆነ ይነገረናል። ማለት ያው አባታችን ለክህነት በደመና ተጭነው ወደ ግብጽ ሄደው እስኪመለሱ ድረስ አባቶቻችን የጠበቁበት መንገድ የሚያስታውስና ልጆች ደግሞ አባቶቻቸው ክርስትና ለመነሳት ሄደው ልጆች ይህንን ደመራ ይዘው አባቶቻቸው ፍለጋ እንደሄዱ ይነገራል። እኔ አቶ ዘሪሁን ሀብቴ ይባላለሁ። ያው እግዚአብሔር ይመስገን ደስ ይላል። ያው ይሄ በዓላችን መንፈሳዊ በዓል ነው። መንፈሳዊ መሰረትነት አለው። አሁን ወንድሜ እንደገለጸው ማለት ከጻድቁ ከአባታችን ከአቡነ ዜና ማርቆስ ማለትም ከ14ኛው መቶ ክፍለ ዘመን ጀምሮ በዚህ በምሁር አክሊል ወረዳ በመላው ቤተ ጉራጌ የሚከበር የደመራ በዓል ነው። ይሄ ደመራ በዓል ያው የወጣቶች ወይም የደንጃ እሳት ተብሎ ይታወቃል። ማለትም ወጣቶች ቅድም እንደተገለጸው ለትዳር ያልደረሱ ወጣቶች የሚያበሩት ደመራ ነው። ይሄን ምንድን ነው መንፈሳዊ መሰረትነት አለው። ጻድቁ አባታችን አቡነ ዜና ማርቆስ ወደ ግብጽ ድቁና ነበር የነበራቸው። ወደ ምሁር ገዳም ሲመጡ በድቁና ክህነት ነበር የነበሩት። በኋላ ግን ህዝቡ በሙሉ አጥምቁን ሲሏቸው ወደ ግብጽ ሄደው ክህነት ለመቀበል ማለት ነው በደመና ተጭነው ወደ ግብጽ ሄደው ነበር። ያኔ በታሪክ እንደምናውቀው ብዙ ብፁዓን አባቶቻችን ከግብጽ ነበር የሚመጡት ወደ ኢትዮጵያ ማለት ነው። ክህነት ለመቀበል ወደዛ ነበር የሚካሄደው እና ከዛ ክህነት ተቀብለው መጥተው እስከሚመጡ ቀን ድረስ 3 ቀን ቆዩ። በዛ ሰዓት በአካባቢ የነበሩ ሽማግሌ አባቶቻችን አባታችን የት ሄዱ ብለው ለመፈለግ በወጡበት 3 ቀን ቆይተዋል። ይህንም ታሪክ ተከትሎ ወጣት ልጆች አባቶቻቸውን ፍለጋ ያው ይህን ችቦ አብርተው ሊፈልጓቸው እንደወጡ በታሪክ እናውቃለን ማለት ነው። ስለዚህ በቤተ ጉራጌ በሰፊው በ14 ይከበራል ማለት ነው። በጣም እናመሰግናለን። እስቲ ይህ በዓል በየጊዜው ታከብራለህ? ይህንን በዓል ያው በጉጉት ከአዲስ አበባ መጥተን የምናከብረው በዓል ነው። ያው ከቤተሰቦቻችን የምንገናኝበት እና ፍቅር አንድን የምትሰበክበት ስለሆነ ቤተ ጉራጌ ደግሞ በተለየ ሁኔታ የሚያከብረው በዓል ስለሆነ ተሰባስበን እንዲህ በዓሉን እናከብራለን ማለት ነው። እኛ በልጅነታችን ያየነውና አሁን የምናየው ነገር አንድ አይደለም። በጣም ተቀዛቅዞ ነው የሚታየው ማለት ነው። እና ባህላችንን ከቀበር ነው ማንም ሊያነሳልን የሚችል የለምና ባህሎቻችን ጠብቀን ውበቶቻችን የአንድነት ማሳዮቻችን ስለሆነ ልንጠብቃቸው ይገባል የሚል መልእክት አስተላልፋል። እሺ፣ እኔ ማለት ለወጣቱ ለመላው ህዝበ ክርስቲያን ማስተላልፍ እንፈልገው ነገር በተለይ ለቤተ ጉራጌና ለምሁር አክሊል ወረዳ ያሉ ወጣቶች ማለት ነው ይህ በዓል መንፈሳዊ በዓል እንደሆነ ልናውቅ ይገባል። ከአዲስ አበባም ከሌላ ክፍለ ዓለም ስንመጣ ወደ ቤተ ጉራጌ ለመብልና ለመጠጥ ወይም ለፌሽታና ለደስታ ብቻ አይደለም፣ መንፈሳዊ ጉዞ መሆኑን መታወቅ አለበት። ስለዚህ ያለን ባህሎቻችን ወደፊትም እንደዚህ እየጎሉ ሄዱ በረከት ስላላቸው ነው። ይሄ ስጋዊ ደስታ ብቻ ሳይሆኑ የቅዱሳን ታሪክ ስለሆነ ይሄ የአቡነ ዜና ማርቆስ ታሪክ አሻራ ስላለበት የእሳቸውን በረከት እናገኛለን ብለን ነው የምናምነው። ስለዚህ ስለሆነ ወጣቱም አዛውንቱም በመላው ህዝበ ክርስቲያኑ ይህን አውቆ ከዚህ በረከት ሊሳተፍ ይገባል ለማለት ነው። አመሰግናለሁ። እግዚአብሔር ስጥልን። ክቡራን ተመልካቾቻችን እንግዲህ ያው እንደምትመለከቱት በደንገዝ ነው የምንገኘው። ደንገዝ ማለት በምሁር አክሊል ወረዳ ውስጥ የሚገኝ ቀበሌ ነው። ይህ በዓል ግን በቤተ ጉራጌ፣ በሰባት ቤተ ጉራጌ እንደዚሁም በክስታኔ ወይም በሶዶ አካባቢ ሁሉ የሚከበር በዓል ነው እና ይህ በዓል እንዳይጠፋ ቱሪዝም ቢሮ አጠቃላይ የሚመለከተው አካል ሁሉ ሊጠብቀው እንደሚገባ ማሳሰቢያ ለመስጠት ነው። እንግዲህ በ16 ደግሞ የአባቶቻችን የደመራ በዓል እናከብራለን። ዛሬ ልጆች አክብረናል። እንዲህ እያለ በዓሉ ይቀጥላል ማለት ነው። መልካም በዓል ይሁንላችሁ ለማለት እንመኛለን። መልካም ጊዜ። ነጭ ዛ መስቀላህ መስ
መስቀላህ መስቀላህ የነነጅዛ መስቀላህ የነነጅዛ መስቀላህ የነነጅዛ መስቀላህ የነነጅዛ መስቀላህ የነነጅዛ መስቀላህ ይናን ቃል የህል ዝሰበሰናን ማረግ ባሁም ታገርሁም ተማርሁም ዝወሄ ዘንጋ የዘፈረ እንዳሸን ጠበጥኩን ሸነሁም ወሄ ዘንጋ ማንማሁ የህል የጣብሁ የረዲብሁ ጎታ ግየበር ዘኋ የዘጋ የደንገነም ያጽን የጌፍ ማንፋት አገግርሁ የሳርብሁ ውጦቦ ውረዲቦ እክሶቦ አታክሶቦ ቆሻሻ የባል ችግር የባል ታረቦ የማ ኤብ የህል ቅብ የህል ላሊቅ የፍረህ ወጣት ያክብር ተሰረቦኝ ሰራ ገብ በሜኖታ ያንከብ የእበረ ጎታ ያሙራል የነነ ነጭዛ መስቀላህ መስቀላህ የነነ ነጭዛ መስቀላህ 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 የነነ ነጭዛ የነነ ነጭዛ መስቀላህ መስቀላህ አዲ ጋቱን ደባስ ሞሳ ወህ አረህ ጋቱን ደባስ ሞሳ ወህ አረህ ጋቱን ደባስ ሞሳ ወህ አረህ ዘህ ታሪክ የጉራጌ ታሪክ ጉራጌ ቸነወ አቸነሁም ትቸሩ እንደ ያቸነሁ ወጣ ሰንዳብዲ እንደ ጎቻ ያጥፋብ እንደ ጎቻ ይውራ እንደ የድብር እንደ የድብር እንደ ያብ እንደ ቴንትረፎ ታምትረፎ ቴንትረፎ ታምትረፎ ቤሳሁ በርጭ የቦሄ ግቦ ቦሄ ግቦ ጉራጌ አንፍንደኖ ሳኬህ አንፎሳ ደኖሳ አሻጥር የባር አትየህ ሆቴ ያዛንጂ ተሰማቷኔ በርሸ ጎሳ አፍኳረ ሸረኛ የንበርጎ ምቀኛ የንበርጎ የስበደረ ያከውን ይኸባ ሽኛውን የስበደረ ያከውን ይኸባ ሽኛውን እንሞታ ዮሄ አጅብ ዮሄ ወጣትነት በርሸ የስራል ዮሄ በርሸ የስራል የጥፎ በርሸ ነሸ የተሳ በአፈር ወየቶራ ትረማ ጥፎ ዘንጋ በቾ ሰኳ የረቅ የረቅ የፍካ ኢትዮጵያት የህል ገድን በሮሳት የህል ኬራቱ ኬርዌቱ ኬርሶሱ ኬርአርበቱ ኬርአምስቱ ኬርስድስቱ ኬርሰባት ኬርስሙት ኬርሸተ ኬርአስር ኬርአት ኬርዌቱ አጊ የአፈር ወገሬት የአፈር ድግት ቤታተን አፈር እንዳ ሰላመህር ኢትዮጵያ ሰላም ህር አሜን ኢትዮጵያ ሰላም ህር አሜን የሰላም ንጉስ ያብኸ አሜን ኢትዮጵያ ወታደራህ ድል ያህር አሜን ኢትዮጵያ ወታደር ድል ያሁ ያህር አሜን ኢትዮጵያ ምድር በባንዲራ እንዳይታጠር አሜን በባንዲራ እንዳይታጠር አሜን ጌታ ጊየበር አሜን ክርስቶስ ጊየበር አሜን ጉራጌ አፈራህ ሰላመህ አንፍንደና ሀድምደህ ጌታ ጊየበር ክርስቶስ ጊየበር ባፈራህ ይሽር የትፈጠር ባፈራህ ይሽር የትፈጠር ባፈራህ ያጀግር የትፈጠር ባፈራህ ያጀግር ቃር የትፈጠር በህ ይሸክት ቃር ይሽር ቃር ጌታ ፍጥነህ ጌታ ጊየበር ክርስቶስ ጊየበር የከተማ ዴንጋንዳ ዘበርዌ ያሁ የህ ተዘበርዌ ንጉሥ ተራመዱ ተግዝየዌ ተራመዱ ጌተ ጊየበር ክርስቶስ ጊየበር ጉራጌ አንፍንደና ሀድምደህር ጉራጌ አንፍንደና ሀድምደህር በአንጨታ ኬር የህር ባሪን ኬራቱ ኬር ሁቱ ኬር ሶሱ ኬር አርበቱ ኬር አምስ
ኬር 6 ኬር 7 ኬር 8 ኬር 9 ኬር 10 ኬር 4 ኬር 5 ኬር 6 መስቀል የዓመት ዓመት ያድርሰን። ሁላችን እንየው፣ አገር ሰላም ይሁን። ኢትዮጵያ በግራ በቀኝ የሚያጣድፋት የሚያስቸግራት ሰው እግዚአብሔር ገለል ያድርገው፣ ገለል ይበል። እግዚአብሔር ባላጣው ነገር ሰላም ያወርድልን፣ ሰላም ያወርድልን። በእውነቱ በቀኝም በግራም ያለ ሁሉም አንድ ቤተሰብ ነው። ያ ቤተሰብ መቼም ሰይጣን የማያደርገው ነገር የሰይጣን ምሳሌ የሚሰሩ ሰዎች አሉ። ልቦና ይስጣቸው፣ ልቦና ይስጣቸው። አገራችን ሰላም ይሁን፣ አገራችን ሰላም ይሁን። ኢትዮጵያ ሰላም ትሁን። ጥፍር ያለው አውሬ አይርገጣት። ባንዲራዋ የተጠበቀ ይሁን፣ ባንዲራዋ የተጠበቀ ይሁን። መስቀል በዓመት ዓመት አንጣው፣ እኛም አይጣን። እግዚአብሔር እሺ ይበል። ሽማግሌ እግዚአብሔር ያቆያችሁ፣ እግዚአብሔር ያሰንብታችሁ። እናቶች እግዚአብሔር ያቆያችሁ፣ ወንድሞች እግዚአብሔር ያቀያችሁ። እንግዲህ እኔ ባጎደልኩት ኢየሱስ ክርስቶስ ይሙላበት። ይሁን ይሁን። ኬራቱ ኬር ሁቱ ኬር ሶስቱ ኬር አርበቱ ኬር አምስቱ ኬር ስድስቱ ኬር ሰባት ኬር ስሙት ኬር ዠጠ ኬር አስር ኬር አድ ኬር ሁት። አቤቱ ቅዱስ አምላካችን ሆይ ይህን በዓል በሰላም ተጀምሮ በሰላም እንዲፈጸም የአምላካችን ፈቃድ ይሆንልን። የተመረቀው ሁሉ በሀገራችን በኢትዮጵያ ይደር። ልመናችን ተቀብሎ አገርን ከጥፋት ሰውን ከስደት ይሰውርልን። እግዚአብሔር ለሀገራችን ምሕረት ቸርነት ያውርድልን። ይህን የምንሰማው የምናየውን ሁሉ ጥላቻውን አስወግዶ እግዚአብሔር ምሕረቱን ልኮ አገርን በፍቅር በሰላም በጤና በመተሳሰብ በመረዳዳት ያኑርልን። እግዚአብሔር ከዚህ በዓል ረድኤት በረከት ያሳድርብን፣ ለዓመቱ እንደዚሁ ይደምረን። ሽማግሌዎቹንም ወጣቱንም እናቶችንም እግዚአብሔር አምላክ ይጠብቅልን። አቡነ ዘበሰማያት የንን ነጭ ዛፍ መስቀላህ መስቀላህ የንን ነጭ ዛፍ መስቀላህ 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 የንን ነጭ ዛፍ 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 የንን ነጭ ዛፍ መስቀላህ መስቀላህ የንን ነጭ ዛፍ መስቀላህ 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 የንን ነጭ መስቀላህ የንን ነጭ ዛፍ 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 መስቀላህ ያተርፉት ባሸ የንን ነጭ ዛፍ መስቀላህ መስቀላህ የንን ነጭ ዛፍ መስቀላህ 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 የንን ነጭ ዛፍ መስቀላህ የንን ነጭ ዛፍ መስቀላህ የንን ነጭ ዛፍ መስቀላህ መስቀላህ የንን ነጭ ዛፍ መስቀላህ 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 የንን ነጭ ዛፍ መስቀላህ የንን ነጭ ዛፍ መስቀላህ የንን ነጭ ዛፍ መስቀላህ የንን ነጭ ዛፍ መስቀላህ
ነጭዛ መስቀላህንነጭዛ የንን ነጭዛ መስቀላህ መስቀላህ የንን ነጭዛ መስቀላህ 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 የንን ነጭዛ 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 በረ ሰው ወት ማርበሽ መስቀላህ ያተርፉት ባሽ የንን ነጭዛ መስቀላህ መስቀላህ የንን ነጭዛ መስቀላህ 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 የንን ነጭዛ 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 የንን ነጭዛ መስቀላህ መስቀላህ የንን የንን ነጭዛ መስቀላህ መስቀላህ የንን ነጭዛ መስቀላህ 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 የንን ነጭዛ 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 የንን ነጭዛ መስቀላህ መስቀላህ የንን ነጭዛ መስቀላህ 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 የንን ነጭዛ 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 በረ ሰው ወት ማርበሽ መስቀላህ ያተርፉት ባሽ የንን ነጭዛ መስቀላህ መስቀላህ የንን ነጭዛ መስቀላህ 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 የንን ነጭዛ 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 ሞትነታ ከረንታ አንቸነ ተፈነ ባህንታ
መስቀል በውያን ሚኤኒም ኖ ምስጋና የስላህ የንን ነጭ ዛም መስቀላህ መስቀላህ የንን ነጭ ዛም መስቀላህ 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 የንን ነጭ ዛም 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 መስቀላህ መስቀላህ የንን ነጭ ዛም መስቀላህ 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 የንን ነጭ ዛም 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 የኢየሱስ ጭዛውታን ሂኖ አንህድኒ በሽሙታን አምኖ የኢትዮጵያ ሰላም ልጀጉስ ኖ ታረነንታ መስቀና ክብር ኖ የንን ነጭ ዛም መስቀላህ መስቀላህ የንን ነጭ ዛም መስቀላህ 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 የንን ነጭ ዛም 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 መስቀላህ የንን ነጭ ዛም። ክቡራን ተመልካቾቻችን እንኳን ለ2015 ዓመተ ምህረት የደመራ በዓል በሰላም በጤና በፍቅር አደረሰን አደረሳችሁ። አሁን የምንገኘው በጉራጌ ሀገረ ስብከት በሙርና ክልል ወረዳ በደንገዝ በዮታ ቅዱስ ሚካኤል ቤተክርስቲያን ነው። እንግዲህ እንደምትመለከቱት በጉራጌ ማህበረሰብ ወይም በቤተ ጉራጌ መስቀል በደማቅ ሁኔታ እንደሚከበር ይታወቃል። በመስከረም 14 ቀን የልጆች ደመራ በዓል፣ መስከረም 15 የእርድ በዓል፣ መስከረም 16 ቀን ደግሞ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚከበረ ሁሉ የአባቶች ደመራ በዓል በመባል የሚታወቀውን የደመራ በዓል እያከበር እንገኛለን። እነሆ የደንገዝ አካባቢ ካህናት፣ ሽማግሌዎች፣ የአካባቢ ተወላጆች በሙሉ ባሉበት እንግዲህ በዓሉ እየተከበረ ይገኛል። አሁንም አንዳንድ መርሐ ግብሮች ወደ እናንተ እናደርሳለን። ስለ በዓሉም ስለ መስቀልም አባቶችን እየጠየቅን ወደ እናንተ እናደርሳለን። መልካም በዓል ይሁንላችሁ። የንን ነጭ ዛም መስቀላህ መስቀላህ የንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በሙርና ክልል ወረዳ በደንገዝ አካባቢ በዮታ ቅዱስ ሚካኤል ቤተክርስቲያን የሚከበረውን የደመራ በዓል ለመቃኘት እዚህ ተገኝቷል። ይህ በዓል ከመንፈሳዊ ይዘቱ ምን ይመስላል? መንፈሳዊ ብዙዎቹ እንደሚያነሱት የጉራጌ መስቀል ዝም ብሎ አርዶ መብላትን፣ መጠጣትን ወይም መዝናናትን ብቻ በመቃኘት የሚያነሱ ሰዎች አሉ። ነገር ግን ይሄ እንዳልሆነ ይሄ መጽሐፋዊ እንደሆነ በተለይም ደግሞ የቤተ ጉራጌው ከጻድቁ አቡነ ዜና ማርቆስ አስተምሮት ጋር ከእሳቸው ሐዋርያዊ አገልግሎት ጋር በተያያዘ በርካታ ጉዳዮች ያሉት መሆኑን እንግዲህ በአጭር ጊዜ ውስጥ እየተነሳ ነው። አሁን ያለው ተወላጅ ይህን እያወቀ እየሄደ ነው። እንዴት ጠንክሮ አሁን በመላው ከኢትዮጵያ ስናስብ ግን
አብዛኛው ተጓዥ ወደ ቤተ ጉራጌ ነው። በጋሞ አካባቢም ይከበራል። በእርግጥ በትግራይ አካባቢም እንደሚከበረው እናውቃለን። ነገር ግን በይበልጥ ተወላጁ ተሰባስቦ የሚያከብረው በቤተ ጉራጌ እንደሆነ ይታወቃል። ይህ እንዴት መጣ፣ መንፈሳዊ ይዘቱ ምን ይመስላል የሚለው ከቀሲስ ሊቀ ስዩማን ባህሩ ጋር ቆይታ አደርጋለሁ። አመሰግናለሁ። በመጀመሪያ ደረጃ በመላው ኢትዮጵያ እና እንደዚሁ በቤተ ጉራጌ የምትገኙ መላው ኦርቶዶክሳውያን እንኳን እግዚአብሔር አምላካችን በቸርነቱ ጠብቆ ለበዓለ መስቀሉ በሰላም አደረሳችሁ እያልኩኝ በመቀጠል የዚህ የበዓለ መስቀል መንፈሳዊ ሂደቱ ወይም ምን ይመስላል፣ በመንፈሳዊ ዓይን ሲታይ ምንድን ነው ለሚለው መቼም የሰው ልጅ ከእግዚአብሔር ጋር የታረቀው እግዚአብሔር የሰው ልጆችን ወደ ራሱ ያቀረበው በመስቀል ነው። በጌታ መስቀል የሰው ልጅ ከእግዚአብሔር ጋር ታርቋል። በጌታ መስቀል ራሱ ክርስቶስ ከእኛ ጋር ታርቋል። ስለዚህ ከዚህ የተነሳ በመስቀሉ ርቀን የነበርን ቀርበናል፣ ወደ ራሱ አቅርቦናል በመስቀሉ። ይሄ በምድረ ጉራጌ ወይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በጉራጌው ህብረተሰብ በኦርቶዶክሳዊው ዘንድ የሚተረጎምበት ነው ማለት ይቻላል። መስቀል የሚተረጎመው በጉራጌ ሀገረ ስብከት በጉራጌ ተወላጆች ዘንድ በኦርቶዶክሳዊው ዘንድ በንባብ የነበረውን የሚተረጎምበት ነው። ይኸውም ምክንያቱም በመጀመሪያ እንደገለጽኩት የሰው ልጅ የቀረበው ወደ አንድነት የመጣው ቤዛውን ያገኘው ከእግዚአብሔር ጋር የቀረበው አንድ የሆነው በመስቀል እንደሆነ ሁሉ ስራ ፍለጋ ቤተሰቦቹ ለመጥቀም ለማገዝ ጥረህ ግረህ ብላ በተባለው አዳማዊ ቃል መሰረት በሕፃንነቱም ጀምሮ በወጣትነቱም ጀምሮ አገር ወይም ቤተ ጉራጌ ለቆ የወጣ ወጣት ይቺን ዕለት በተስፋ ነው የሚጠብቃት። ሰው ቤት ብትሰራም ሰው ቤት ቢሰራም የግል ስራ ቢኖረውም የመንግስት ስራ ቢኖረውም በአገር ውስጥም ይሁን በውጭ አገር ይሁን ይች ዕለት በተስፋ የሚጠብቃት ዕለት ናት። ልክ ቅዱስ ዳዊት በመዝሙር ዛቲ ዕለት እንተ ገብረ እግዚአብሔር ንዑ ንትፈሳ ወንትሐሰይ ባቲ እንዳለ ይች ዕለት እግዚአብሔር የሰራት ዕለት ናት፣ ይች ዕለት እግዚአብሔር የቀደሳት ዕለት ናት በማለት በተስፋ ይጠብቋታል። ይኸውም ከየትኛውም ቦታ የመስቀልን በዓል ለማክበር በዚህ ቀን ርቀት ምክንያት ሳያደርግ ገንዘብ ማጣትን ምክንያት ሳያደርግ ወደ አንድነት የሚመጣበት ወደ ህብረተሰቡ ወደ ወላጆቹ የሚቀላቀልበትና ከቤተሰቦቹ በረከት የሚቀበልበት ጊዜ ስለሆነ ትርጓሜ ያልኩት ለዚህ ነው። የተራራቀው የሚቀራረብበት ነው። ልክ በመንፈሳዊ ዳራ የሰው ልጆች ሁሉ ከአምላኩ ጋር የታረቀው በመስቀል እንደሆነ ሁሉ እዚህም በቤተ ጉራጌ ውስጥ የሚታየው የመስቀል በዓል ደመራውን ለኩሶ በዓሉን አክብሮ በልቶ ጠጥቶ ብቻ ሳይሆን የተጣላ የሚታረቅበት ነው። መስቀል መንፈሳዊ ዳራው ይሄ ነው። የተጣላው የሚታረቅበት የሚተቃቀፍበት፣ ባለጸጋው ደግሞ ድሃ የሚጎበኝበት፣ ልክ ቃሉ በሚያዘው መሰረት ማለት ነው። እንዶ በልቶ የሚሄድ አይደለም፣ የተራቆተውን የሚያለብስበት፣ አንዱ ተደስቶ ሲያድር ሌላ እንዳያዝን የሚያደርግበት ታላቅ መንፈሳዊ አገልግሎት የሚሰራበት የሚገለገልበትም ነው። በተጨማሪም መቼም ጋብቻ ከእግዚአብሔር የተገኘ ነው። የቤተ ጉራጌ ጋብቻ ትልቁ ሴት ልጅ ያለው አባት በጥንቃቄ የሚቀመጥበት ወቅት ነው። እግዚአብሔር የባረከው ጋብቻ ልክ አብርሃም ለይስሐቅ ለልጄ ሚስት ሆነው ዘንድ ወርደህ እጭልኝ ብሎ ለሶርያዊው እንደተናገረው በዚህ በመስከረም ወር የደረሰ ወንድ ለአባቱ በመንገር የድሮውን ነው። ዛሬ የተለወጠ ከለሩም የለቀቀ የሚመስል ሁኔታዎች አሉ። ድሮ ለአባት ይነገረዋል በጓደኝነት አማካኝነት። ትልቁ የትዳር ፕሮጀክት የሚጀመርበትም ሴቷ የምትታጭበት ወንዱ ደግሞ ለማጨት ለጓደኞቹ ነግሮ ለአባቱ መልእክት የሚደርስበት አባት እንኳን ባይኖረው ለአባቱ ወንድም
ለተላለቅ ሽማግሌዎች በመንገር ለዚህ ዝግጁ የሚሆንበት መንፈሳዊ ዳራ ነው። ይሄ እግዚአብሔር የመሰረተው እግዚአብሔር ያዘጋጀው ስለሆነ ስለዚህ በመስቀል አማካኝነት የሚከናወኑ በሰፈር ሆነው ባህሪያቸው ያልተስተካከሉ ወጣት ሽማግሌው ቁጭ ብሎ የሚያርምበት አስተካክል ብሎ በቂጫውና በህጉ መሰረት በጉራጌ ባህልና ቂጫ መሰረት የሚቀጣውም የሚቀጣበት ጊዜ ነው፣ የሚያስተካክልበት ጊዜ ነው። ስለዚህ መንፈሳዊ ዳራው በጣም ሰፋ ያለ ነው። ከእርድ ጋር በተያያዘ የታረደውም ሁሉንም ስጋ ቤት እንደማይበላም ይታወቃልና እስቲ እሱን ይጥቀሱልኝ። ከስጋ ጋር ተያይዞ እንደው የኦሪቱን ትርጉም ያለበት ነው። አሁን በቤተ ጉራጌ ስጋዎቹ ሲቆጠሩ ለምሳሌ ሽሉዳ የሚባለው በዚህ በቤተ ጉራጌ ሲየ ተብሎ ይጠራል። ሲየ ማንም ሰው አይበላውም። በዚህ በመስቀል በዓል አራስ የወለደች እንደሆነ ትፈለጋለች፣ ለእሷ ነው የሚሰጣት። ሌላው እንደዚሁ የአንገቴ የሚባል አለ። አንገቴ የሚባል እዚች ላይ የሚወጣ ስጋ ነው። ያ ስጋ የሚሰጠው ሸክላ የሚሰሩ ቢሎ ማረጃ ቢሎ የሚሰሩ ብረሰሪዎች አሉ። ተዘጋጁ ለነሱ በድሮ ጊዜ እንዳውም ለሙየትም ጭምር የሚሰጥ ነበረ። ለዚህ ብረት ለሚቀጠቅጡና እንጨት ለማለዝበው ለሚሰሩት ይሄ ወድር የሚባለው ቋንጃ ወይም እንትን ቅልጥም የሚባለው ለሱ ነበር የሚሰጠው። በጉራግኛ ጭቅና የሚባል አለ። ይሄ ጭቅና ደግሞ በጉራግኛ ለቅለቃ ተብሎ ይጠራል። ይሄ የቄስ ንብረት ነበር። አሁን ግን እየወሰዱት ይመስለኛል፣ አላውቅም። ስለዚህ አራኔ ምንም ሰጥተውኝ አያውቁም። እና ያው ይሄ ትውፊት እኮ ለንስሐ አባት ነው። በዓሉ ሲደርስ በየቤቱ እየመጣ ቢሎ ስለሚባርክ ለባረከ ካህን ነው። ባርከው ካልሆነ አይ ያው ያለሁት አዲስ አበባ እንደሆነ መሆኑ መጠን አዲስ አበባ ያው ይህን ባህል አንደኛ ከኛም የሚጠበቅ ነገር አለ። እንደ ብሔሩ መጠን ግንዛቤ ልንፈጥር ይገባል። በአዲስ አበባ ደግሞ የንስሐ አባትነት ስንይዝ ጉራጌ ካልሆነ በስተቀር አይባልም። እንደ መስቀሉ ለሁሉም ነው፣ ለሁሉም አባቶች ነንና ይችን ስርዓት በባህል ደረጃ ብዙም አይታወቅም። በገጠሩ ግን የገጠሩ ካህናትም አንዳንዴ እንጉርጉሯቸውን እሰማለሁ። የአያቶቻችን ነገር እየቀረ ነው የሚል እንጉርጉሮ አለ። ሌላው ከሁሉም በላይ የበሬው ታላቁ ክፍል እንደ ቤተ ጉራጌ ሲመርቅም በአማራውም አለ እንደ በሬ ሻኛ ከፍ ያርግ ብሎ እንደሚመርቅ ቤተ ጉራጌም ደግሞ ሻኛ ለሽማግሌዎች ነው። በተለይ በ17 መስከረም 17 ቀን ሽማግሌ በአንድ ላይ ተከቦ የድሮ እንዳውም 10 ከታረደ አጠገብ አጠገብ ያሉት አንድ ላይ ይደረግና ትላልቅ አባቶች መርቀው ሻኛ በእንዲህ አይነት መልኩ ነበር። የሽማግሌ ድርሻ ነው ሻኛ። እንደዚህ አይነቶች ድርሻዎች ነበሩ። በአሁን ጊዜ እንግዲህ የሚጠበቁብን ነገሮች ያሉ ይመስላል፣ ያመላክታል ማለት ነው። መልእክት ያስተላልፉ። መልእክት ማስተላልፈው በተለይ ቤተ ጉራጌ የሆናችሁ ወገኖቻችን ሁላችሁም የጥንቱ የአያቶቻችን እነዚህ ስርዓቶች ለእኛ ትንሽ ቀላል መስለው የሚታዩን ባህሎቻችን አጠንክረን የምንይዝበት መንገድ ቢኖር የሚጎዳ አይደለም፣ የሚያምር ነገር ነውና ይሄን አጠንክራችሁ በተለይ ወጣቶች እዚህ አካባቢ የሆናችሁ በዛሬው ዕለት ለዚህ በምሁር አክሊል ወረዳ በደንገዝ ቀበሌ የወታ ቅዱስ ሚካኤል አካባቢ ይህን የደመራ በዓል ለማክበር ከሩቅም ከቅርብም የመጣችሁ ሁላችሁም ጆሯችሁ ሰምቷልና እናንተ ደግሞ ላልሰሙት በማሰማት ይህንን ቤተ ክርስቲያናዊ ትውፊት ባህላዊውም ትውፊቱ ጠብቃችሁ የሚሄድበት ጎዳና ቢኖር መልካም ነው ማለት እፈልጋለሁ። ከዛ በተረፈ ግን አገር አቋርጣችሁ የቤተ ክርስቲያን ቱባ የሆነውን የመስቀልን በዓል ቀርጻችሁ ለዓለም ለማስተላለፍና እንደዚሁም ባህላዊውንም ስርዓቱ ቀርጻችሁ ለሌላው ብሔርም ለሌላው ኢትዮጵያዊም ለማሳየት በዚህ የተገኛችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥንም ጣቢያ ሁላችሁም ከልብ ማመስገን እፈልጋለሁ። ዘመኑ ይባርክልን። መስቀሉ የሰላምና የበረከት ያድርግልን። እግዚአብሔር ይባርክልን። የንን ነጭ ዛ መስቀላህ መስቀላህ የንን
ደንገዝ በይሁዳ ቅዱስ ሚካኤል ቤተክርስቲያን እየተከበረ የሚገኘው የደመራ በዓልን በተመለከተ ከአካባቢው ተወላጆች ሽማግሌዎች ሀሳብ እንቀበላለን። እስቲ ስሞትን የንገሩን። ቢትወደድ ሳህሌ ወልደ ኢየሱስ። ሲያባታችን የዛሬው በዓል እንዴት አየሁት? እንዴት ነበረ? በጣም ደስ የሚል ነው በእውነቱ። እኔ በጣም በጣም መስቀል እንግዲህ ከጀመርኩት ወይም ደግሞ ማየት ከጀመርኩት እንደ ዘንድሮ ደስ ብሎኛል አቅም። ምክንያቱም ምክንያቶች አሉኝ እና የሚዲያው እዚህ መብታ መገኘት የመስቀልን ባህል ምን ያህል እንደሚንጸባረቅ በማየት በሌላ በኩል እኔ ከሌሊቱ በ11 ሰዓት ከቤቴ ወጥቼ ከቀኑ 9 ሰዓት ወልቂጤ መግባት በማይባል ሁኔታ ነው ገብቼ እዚህ ድረስ የመጣሁት። ከከተማ ነው የመጣሁት? ከአዲስ አበባ ነው የመጣሁት። ሁሌም ይመጣል ወደዚህ? እኔ 52 ዓመት አለኝ። እስቲ እንደው በየአመቱ የሚደረገውን እንገሩን። እስቲ በየአመቱ ያው እንግዲህ የተለመደው የጉራጌ መስቀል ከበድ ባለ ሁኔታ እየተጠበቀ ነው የሚገኘው። አንደኛ መስቀል ሲባል በመሰረተ ነገሩ አንደኛ መስቀል ሲባል ከሰኔ ጀምሮ ይካሄዳል። ከሰኔ ጀምሮ የሚካሄዱት አንደኛ እናቶች ቂቤ በመሰብሰብ ውጆ በማለት በገመድ ያሰሩ እንደ ቁብ ይጥሉ ነበር እኔ እስከማቀው ድረስ። ከዛም መቀጠል ሰኔ ካለፈ በኋላ ሐምሌ ላይ ለመስቀል እንጨት ተብሎ ይፈለጣል። የአባቶች ዝግጅት ነው። ከመስቀል ከዛን ጀምሮ ደግሞ እናቶች አሁንም ግድግዳ የማስዋብ ቤት የማጽዳት ከተማም ያለ ልጅ ካለ ከተማ ያለው ልጄ ይመጣል አባ ልጄ ደስ እንዲለው ብለው የሚያረጓቸው ነገሮች በሙሉ በተለየ ሁኔታ የሚጠበቁ ናቸው። በሌላው በኩል ነሐሴ ላይ ደመራ ይቆማል። ነሐሴ 12 ካለፈ በኋላ ሴት ልጅ ሚስቱን ባል ልፍታሽ ቢል እንኳን አትወጣም። በጉራጌ ባህል ክልክል ነው፣ አይደረግም። እሷም እሺ ብላ አትወጣም። ምክንያቱም ያ የማትወጣበት ምክንያት ሕግና ደንብ አለው። ምጅር ባቆሙ ይጌ ምሽት አትወጣም ይላል። ይሄ ምን ማለት ነው? ባቆም ተከትሎ የመጣ ትልቅ አስተዋጽኦ ያለው። ሴትዮዋም ከዛ በኋላ እየተኩራራች ድሮ ሴቶች እህቶቻችን ላይ መጠነኛ የሆነ ከበድ ያለ ችግሮች ነበሩ። ያ ችግር በአሁን ጊዜ ያንን ነገር አይደረግም። ምክንያቱም አልወጣም። ምጅር ቆመ፣ ምጅር በኦመጌ አንቦጣ ትላለች። ምጅር ከቆመ በኋላ ማለት ደመራ ከተተከለ በኋላ ከቤቴ አልወጣም፣ ቤቱ የልጆቼም ያንተም የልጆችም ነው እያለች በዚህ አይነት ሁኔታ ታሳልፈው ነበር። በሌላ በኩል ወንድየው ደግሞ እንጨት በመፍለጥ ከሐምሌ ወር ጀምሮ እንጨት በመፍለጥ ለመስቀሌ ብሎ እንጨት በመፍለጥ የከብት መግዣ በማዘጋጀት እንደዛ እያደረገ መስቀልን ይናረዋል። በሌላ በኩል ጉራጌ መስቀል የሚጀምረው መስከረም 12 ቀን ነው። መስከረም 12 ቀን መስቀል ይጀምራል። ለምንድን ነው የሚለውን ነገር በሚነሳበት ጊዜ የመስቀል መግቢያ ማበጃጀት መንገድ መፍጠር ነው። መስከረም 12 የአካባቢ ሰዎች ተሰባስበው ከብት አርደው ተከፋፍለው ወደ የቤታቸው የሚገቡበት ነው። አዎ። ከዛም በመቀጠል አሁንም ምንድነው ተብሎ በሚፈለግበት ጊዜ ያንኑ ባህል በትክክለኛ መሄድ አለመሄዱን እያረጋገጠ እያደማመጠ ነው የሚሄደው እና ይሄንን ይመስላል። ከዛ በመቀጠል ደግሞ መስቀል በ14 የደንጊ ሰዓት ይባላል። ይሄውም በዛ ዕለት የጎመን ክትፎ፣ የአይቤ ክትፎ ቤተሰብ በሚችለውን ያህል እየበላ እየተመገበ ወደ መስከረም 15 ሲሄድ ደግሞ ከብት በማረድ በመመራረቅ የሚመርቁ ሰዎች ደግሞ በአካባቢ ሽማግሌዎች ካሉ እነኛ ሽማግሌዎች ካላረዱ በስተቀር ሌላው ሰው እነሱ ሳያርዱ መጥቶ ከብት አያርድ፣ ክልክል ነው። ምክንያቱም በሴራም በሕግም በባህልም የተወገዘ ነው። ስለዚህ
መስከረም 15 ይሄ ከዚህ ቀደም ይሄ መስቀል የሚባለው ባህል ድሮ ይከበር የነበረው በሌሎች አካባቢዎች እኔ አሁን ከሌለ ወከለ ማለት አልፈልግም በነሐሴ በሐምሌ እየተከበሩ የሚሄዱ ጊዜያቶች ነበሩ። ይሄ መስቀል ዮሸ መስቀል ተብሎ ነው የሚጠራው። ዮሸ መስቀል ተብሎ የሚጠራ እንደውም ሰው ሲሳደብ እንደ ዮሸ መስቀል ትጋፋለህ ይሉ ነበር አባቶቻችን እንደምንሰማው። ይሄንንም በ15ኛው ቀን ሙህርና አክሊል በ15 በምንም ታምር ከዛ ለት አልፎ አያውቅም። የጨርቆስን ስም በማንሳት የጨርቆስ ለት ነው መስቀልን ሙህርም አክሊልም የጨርቆስ ለት ያደርገው ነበር። በኋላ ግን ከተወሰነ ጊዜ በኋላ ብዙ ሰዎች ይሄንን አካሄድ ትክክል አይደለም በማለት ወደ ተመለሱ ወደ ዮሸ መስቀል ተመልሰው በዚህ አይነት ሁኔታ እየተንጸባረቀ ይገኛል። ተወላጁም እየለመደው ነው፣ ተወላጁም ያወቀው ነው። አሁን እግዚአብሔር ይመስገነው አዲስ አበባ ከተማ ያለ አይደለም፣ አዲስ አበባ ከተማ ያለ አይደለም፣ አሜሪካና ሀገር ያለ የጉራጌ ተወላጅ መስቀልን ለማክበር ይመጣል፣ አክብሮ ተመርቆ ይሄዳል። እና ይሄን ይመስላል። እኔ በአንደኛ ደረጃ አሁን በአገራችን የተነሳው አንዳንድ አስቸጋሪ ነገሮች በተለያዩ መንገዶች ይሰማሉ። ይሄንን ነገር እግዚአብሔር ራሱ ያስወግድልን። ሌላው የኢትዮጵያ ሕዝብ ሁሉ ይሄንን የመስቀል በዓል በትክክል ትክክለኛነቱን አውቆ የሚሄድበት መንገድ እግዚአብሔርና ኃይል ይስጠን። እግዚአብሔር ሰው ከተመራረቀ ከተነጋገረ ከተወያየ ሐሳቡ አንድ ሆኖ ከተገኘ ከተመካከረ የበለጠ እየሰፋ እያበበ እያደገ እያበበ ይሄዳል። አሁን እኛ እንደውም ልጆቻችን በእውነቱ ውጭ ሀገርም ያሉ ልጆች አሉ፣ አዲስ አበባም ከተማው ውስጥ ያሉ አሉ። መስቀል በዓል ምንድነው ብለው በአሁን ጊዜ በከፍተኛ ደረጃ እየመጡ ነው፣ እያዩ ነው። ይሄንን ደግሞ ነገር ነገም ተነጎዳ ሌላ ትውልዶቻችን በበለጠ እንዲያሳምሩት እኛ አራፊዎች ነን፣ ልንሞት እንችላለን። ሰው ከተፈጠረ በኋላ የተወሰነ ቦታ ከኖረ በኋላ መሞቱ አይቀርም። ግን ይሄ ባህል እንዳይጠፋ ተወላጁ በጥንካሬ ጠጋ በጥሩ መንፈስ ይዞት መቆየት አለበት። በጣም የሚከበር በጣም የሚወደድ ባህል ነው። ስለዚህ እናንተም የሚዲያ ሰዎች እግዚአብሔር ይሄንን ነገር አዘጋጅታችሁ እዚህ ድረስ መጣችሁ ለኛን ኢንተርቪው ስላረጋችሁልን በከፍተኛ ደረጃ ደስታችን ወሰን የለውም። እግዚአብሔር አገራችን ኢትዮጵያን ይባርክ። አገራችን ኢትዮጵያ ከክፉ ነገር ይሰውራት። በክፉ የሚያያት ነገር ካለ እግዚአብሔር እዛው ይመልሰው፣ እዛው ይመለስ። በእውነት ድሮ ያልተጋባ ያልተዋለደ የለም። ስለዚህ አገር ሰላም ያደርግልን፣ መስቀል የመስቀል ባህላችንን ሰላም ያደርገው። አመሰግናለሁ። የነነ ነጭ ዛ መስቀላህ መስቀላህ የነነ። ስሜ አለማየሁ አርጋው እባላለሁ። የትውልድ ስፍራዬ እዚሁ የሆታ ሚካኤል ነው። እስቲ መስቀል በዓል ስታከብር ከጥንት ጀምሮ ያለውን ንገረን እስቲ። እንዴት ነበር ስታከብር የነበረው? በከተማም ሆነ ወደ ገጠር እየመጣ ስታከብር እንደነበረም ከሆነ ይህን ሁሉ ግለጽልኝ። መስቀል የምናከብረው መስቀል የሚጀምረው በጉራጌ ቤት ደግሞ በኦሸ ወይም ደግሞ አክሊል ከመስከረም አንድ ቀን ጀምሮ ነው። ከመስከረም አንድ ቀን ቅዱስ ዮሐንስ ይባላል። የዛን ገበሬ ያስቀመጠው እንሰት የእንሰት ንጉስ ማለት ጓርየ፣ አስታራ እነዚህ የመሳሰሉት ናቸውና ከሚነቀልበት ጊዜ 2 ዓመት አቆይቶ ይነቅላል። በዛን ጊዜ በርጎ አሚቾ ተፈርፍሮ በርጎ ይበላል። እያንዳንዱ ወሰብ እኔ በነበርኩበት ሰዓት አሁን ይቅር አላቅም ስሟ ትንሹ እንሰት ይቆረጥ ነበር። በሰው ቁጥር ልክ ስሟ ይቆረጣል። ስሟ ልክ እንደ እንትን ማለት ነው፣ ደም እንደ በግ ደም ማለት ነው። እሱ ይቀባና ይሄን አመት በሰላም አሳልፈልን እያለ የደስታ መግለጫ የሚጀምረው ከመስከረም አንድ ጀምሮ ነው። መስከረም አንድ ጀምሮ ከመስከረም 12 ቀን ጀምሮ ደግሞ ሚካኤል
ይወደረም ይባላል። የአመት የክብር በዓል የሚወርድ ሌላ ጊዜ የማይበላባቸው የክብር ቃዎች አሉ። ይወደረ ሴራ ቢጥር ይባላል ልጆች የሚሰጥበት እና በ12 ያካቢ ሰው በእያንዳንዱ ሳይሆን በጅምላ ይሄ ደመራ የሚደምር ሰው በሙሉ ከአንድ ከብት ያርድና የአመት በዓል መግቢያ ነው። የዛን ቀን ይከፋፈላል። በ13 በ14 የደንግሳት ይባላል። የሴቶች መስቀል ይባላል። የደንግሳት ማለት የሴቶች መስቀል የአንብር ክትፎ ባይቤ ይዘጋጃል፣ ይበላል። እያንዳንዱ እንትን ቤተሰብ ተጠራርቶ ጎረቤትም ይበላል። ከዛ በ14 ደግሞ ወሬቴህና ይባላል። ወሬቴህና ማለት የአባወራው የሚታረድ ነገር ካልያዘ ጭንቀት፣ የጭንቀት ቀን ማለት ነው። በ15 የሚያርደው የጭንቀት የቀለት በ14 ወሬቴህና ይባላል፣ በጉራጌ ማለት ነው። እና ይሄ ትርጉም አለው። ምንድነው ትርጉሙ? የሚታረድ ነገር በመጀመሪያ ደረጃ መስቀል ሳስበው እኔ ሳየው እንደዚህ እንዳሁን አልዳበረም ነበረ። አስርም ሆኖ አምስትም ሆኖ ነበረ የሚያርደው ከብት፣ እያንዳንዱ ነው አሁን የሚያርደው በየበራፉ ማለት ነው። እና ይሄን ቀን የሚያልፈው በ15 ጨርቆስ ይባላል። በ12 ያካለፈ በኋላ በ15 ጨርቆስ ይባላል፣ ወይም ደግሞ ወሸ መስቀል ይባላል። የእያንዳንዱ ጉራጌ በክረምት ውስጥ መስቀል አለው ነበረው። ጆካ ላይ ተነጋግሮ ጉራጌ በወሸ መስቀል ይጽና። ወሸ ማለት ሙህርም አክሊል ማለት ነው። እና በሱ ይጽና። ሌላው በውሃ ይወሰዳል። የጀወጀ የሚባል አለ በጉራጌ ባህል። የጀወጀ አማች ሴት ልጅ የተዳረች ልጅ ቤተሰባት ትጠይቃለች እና በውሃ ይወሰዳሉ። ስለዚህ በወሸ መስቀል ይጽና ብሎ በ15 በጨርቆስ የወሸ መስቀል በሚባል ይታወቅ ነበረ። ይሄ በጉራጌም ማለት ነው። ጉራጌ ተነጋግሮ አምኖበት በወሸ መስቀል ይጽና ተባለ እና ያን ቃል ጠብቆ ጉራጌ በ15 ለምሳሌ 15 እሮብ ከሆነ የሚያርደው ማክሰኞ ነው። አይገፋም፣ ውሀሚያ አይገፋም ይባላል። ውሀሚያ አይገፋም እና ለስጋ ይበላሻል ተብሎ መተላለፍ የለበትም ይባላል። እና በደረስኩበት እኔ ከዚህ ተማሪ ነበርኩኝ የወጣሁት በ72 ዓመተ ምህረት ነው። ከ72 ዓመተ ምህረት ጀምሮ እስካሁን ቀርቼ አላቅም። አባቴ የአካባቢ ሽማግሌ ነበሩ እና ክብርም ነው ክብርም ነው። መስቀል መግባት ማለት በረከት ታገኛለ። ጉራጌ ያደገው በመስቀል ምርቃት ነው ይባላል። ጉራጌ ያደገው ይሳካለታል። የትኛውም አገር ሊስትሮ ይስራ፣ የስራ ትንሽ የለውም ይሸከም፣ ግን መስቀል ሲደርስ አገሩ ያስታውሳል። በዚህ ምክንያት ረድኤት በረከት ያገኛል፣ ሀብታምም ይሆናል ይባላል። መልእክት አስተላልፈ አሁን ላለው ወጣት እንደናንተ በዓሉን እንዲያከብር ሽማግሌ ለምርቃት እንዲመጣ። አዎ፣ አሁን የማስተላልፈው መልእክት ምንድን ነው? እያንዳንዱ ወጥ የስራ ሁኔታ እንደ ሁኔታው ነው የሚተዳደረው። አነስተኛ ስራ ያለው አለ፣ ጥሩ ስራ ያለው አለ። እያንዳንዱ ለምርቃት ብሎ ለበረከት ብሎ በአመት መስቀል የአያቶቹ የአባቶቹ መስቀል እንዳያስተዋጉል በቀጥታ ካለበት ክፍለ ሀገር ከውጭም ጀምሮ ቢመጣ እንደውም አሜሪካም የሚኖረው ቢመጣ እንደ ቱሪዝም ሆኖ ቆጥሮት መዝናኛ ያደረገውና ይሄዳል። እናንተ ታናሽ ወንድሞቼ ተመሳሳዮች ካላችሁ ታናሽ ወንድሞቼም ይሄን ነገር አጥብቃችሁ ያዙት የሚል መልእክት አለኝ። ክቡራና ክቡራት ተመልካቾቻችን እንግዲህ እንደተከታተላችሁት በቤተ ጉራጌ ያለውን የተወሰኑ ሀሳቦች ተነስተዋል። ቢዳሰስ ቢነሳ ግን ሰዓት አይበቃም። እስከ 24 ነው በዓሉ የሚቆየው። እንግዲህ በ24 አዳብና የሚባለው ራሱ የቻለ ታሪክ ያለው ነው። እንግዲህ ወደፊት እየዳሰስ እናነሳለን። በዚህ በመስቀል በዓል የሚደረጉ ክንውኖች ነበሩ። ለምሳሌ ነጻ ትግል ነበረ፣ የወንዶች የደጋና የቆላ በማለት በገበያ ላይ፣ የእህቶቻችን ደግሞ ጭፈራ ነበረ፣ ባህላዊ ጭፈራ። እንደዚሁ እነዚህ ነገሮች እየቀሩ ይገኛሉ። ባህልና ቱሪዝም ቢሮ የሚመለከታቸው አካላት ጭምር ይህን እየዳሰሱ ጎጂ ያልሆኑ ባህሎችን መፈለግ አለበት ብለን እናስባለን። የመስቀል ደመራ በዓል እንደሚታወቀው በዩኔስኮ የተመዘገበ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቁ ሀብቶ ነው። ነገር ግን ይሄ በቤተ ጉራጌ የሚከናወኑም ዝግጅት እንደዚሁ የሚመዘገብ የሚሆን ነውና በርካታ ጉዳዩ አልተዳሰሰም፣ አልተነሳም። በይበልጥ ደግሞ በጎ አድራጎቱ የበዛ ነው። ቀሲስም እንዳነሱት ከታረደው ስጋ አብዛኛው ለሌላ አካል የሚሰጥ ነው። እንደዚሁ እንደሚባለው ጎረቤት ስጋ ያላረደ ወይም በሬ ያላረደ የእርድ ከብት ያላገኘ አካልም ካለ ከታረደው ተቆርጦ ይሰጠዋል። ጾሙ አያድርም።
በርካታ ጉዳዮች አገልግሎቶች አሉ። አብያተ ክርስቲያናት ይረዳሉ። የካህናት አልባሳት፣ ሳሙና የመሳሰለው የሚመጣው በዚህ ወቅት ነው። ተወላጁ ተሰባስቦ እገሌ ቤት ምን ጎደለ፣ ማን ቤት ምን ጎደለ በማለት የሚፈለግበት ነው እና የታመመ የሚረዳበት ባህል ነው። በርካታ ጉዳዩ መንፈሳዊ ነው። በርካታ ጉዳዩ ማህበራዊ ነው። ጎጂ ተብለው የተወሰኑ ልማዶች የሰረጹ ልማዶች ቢኖሩም ማለት ነው ያን ለይቶ የበለጠ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚጠቅም ባህል ያለበት ነውና የሚመለከተው አካል ይህን ተግባራዊ እንዲያደርግ አብያተ ክርስቲያናትም ትውልዱም ይህን እንዲሰራ ባህሉን አጥብቆ እንዲዝም ጭምር ማሳሰቢያ ለመስጠት ነው። ለቀጣዩ ዓመት በሰላም ያድርሰን ለማለት እንወዳለን። ማርቆስ ተበቃ ነበርኩኝ ከደንገዝ አካባቢ ማለት ነው። በካሜራማኑ እዮብ ኃይሉ እና አማሃ ያረጋል ከኔ ጋር ቆይታ አድርገዋል። በእውነት ባህሉን በመፈለግ በርካታ ስራ በመስራት ቆይታ አድርገዋል። እንግዲህ በቀጣይ ዝግጅት እስከምንዘጋጅ ድረስ መልካም ጊዜ ለማለት ትወዳለሁ። መልካም በዓል። የንን ነጭ ዛፍ መስቀላህ መስቀላህ፣ የንን ነጭ ዛፍ መስቀላህ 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 የንን